تناسلنا تكبرات شيء بريديو بيت سبوقين نادم أشوف شلتو نيب راديو زينا وشين ناس سما أشوفن زينا ومن ناس سما أشوفن أبتو مسفنا تامرو قلنا يزاره دراسة إن كانوا لتشاس راس الدستام تونا زينا وشين كم سما تاچن بفيت راس تزينا والناس كدم لنا يا أجزازي درون تكات هديس وتدرايكد يسراتين وشاد ما زي مسفنا أوغندا بورتوكس لاي تكات የትግራይ ረሃብና መሪዎቹ የፓስፖርት ጉዳይ ለኪያጣው ሙስና ኤርትራ ተጫዋቾች እስር ቤት ሰበራውና መፈንቅለ መንግስት እስራኤልና ሐማስ የሚሉና ሌሎችም ወቅታዊ ዜናዎች አሉን ዝርዝሩን እንሆ ከፋኖ ጋር ድራድራለው ያለሚያዘናጋው አብይ አመድ አዲስ ወታደራዊ ስልት በመቀየስ አዲስ ወታደራዊ ተሽዋሚዎችን በማድረግ በአማራዝብ ላይ ተጨማሪ ጭፍጨፋ ለማድረግ ቅድማውጣቱ ተገልጿል። አብይ አመድ ዛሬ አዲስ አበባ ውስጥ ከወታደራዊ አዛዦች ጋር ምክክር በማድረግ በአማራዝብ ላይ ተጨማሪ ጥቃት ለመፈጸም መዘጋጀቱን ይፋ ማድረጉን ከአገዛዙ ወጡ መረጃዎች ይገልጻሉ። ዋና ዋና ወታደራዊ አዛዦችን በማድረግ ቀደም ሲል ለይስሙላ ጀነራል አባው ታደሰ በአማራ ክልል የሚደረገው ወታደራዊ ድራይ ኦፕሬሽን የበላይ ሐላፊ በማድረግ ከብራኑ ጁላ በስር ሆኖ መመሪያ ይሰጣል ቢባልም ይህ ሂደት እንዳላዋጣ የተገነዘበው አብይ አመድ ተጨማሪ ወታደራዊ አዛዦችን በተለይም ለማራዝብ ከፍተኛ ጥላቻ ያለው የሚባለውና የመከላከያ ሰራዊት ወታደራዊ ደህንነት ሐላፊ ሌተናል ጀነራል ጌታቸው ጉዲናን ጭምር በበላይነት በመሾም በአማራ ህዝብ ላይ ተጨማሪ ጥቃት ለመፈጸም ተዘጋጅቶ ውሳኔ ላይ መድረሱ ታውቋል። በአማራ ክልል የሚካሄደውን ወታደራዊ ኮማንድ ፖስት በበላይነት እንዲመሩ የመከላከያ ወደነት ሹምና በቅርቡ ከኦነጋ እንዲደራደር ተልኮ የነበረው ሌተናል ጀነራል ጌታቸው ጉዲና ከዚህ ቀደም አብራቹን ለምናት ሞቱን በማለት ካድሬዎችን ጭምር ሲማጸን የነበረው ብርጋዴር ጀነራል ጌታቸው በቀለና በደብረ ማርቆስ ህዝቡ ባስቸኳይ ከተማውን ለቀውጣ በማለት ፊት ለፊት ያፋጠጠው ሜጀር ጀነራል ማህመድ ተሰማ በአማራዝብ ላይ ከፈቱትን ጥቃት በበላይነት እንዲመሩ አባው ታደሰ አዲስ አበባ ሆኖ እንዲያማክር አብይ ትዛዝ መስጠቱም ታውቋል። በካቢኔ ስብሰባ ላይ ለይ ሙላ ከፋኖች ጋር ንደራደራለን እስከማለት የደረሰው አብይ አመድ አስቀድሞ በካቢኔ ስብሰባ ላይ 35000 ንጹሃንን ቢሆን ጨፍጭፈን ሁኔታዎችን እናረጋጋለን በማለት በቅርቡ ትምህርት ቤቶች መናሪያዎች ጨምሮ በሰላማዊ ሰዎች ላይ አነጣጠሩ የድሮን ጥቃቶች አጠናክሮ የቀጠለ ሲሆን በአየር ኃይልና በሜካናይዝድ የሚደረገው ውጊያ በተጠናከረ መገል ተቀናጅቶ እንዲቀጥል ሲል መመሪያ መስጠቱንም ከአገዛዙ የወጣው መረጃ ይገልጻል። ዛሬ ላስታ ላይ በተጣለው የድሮን ጥቃት ሳቢያ ቀደም ሲል የማቾች ቁጥር ከ60 በላይ ሆናል ተብሎ የነበረ ቢሆንም በአሁን ወቅት የማቾች ቁጥር ጨምሮ ከ120 በላይ መድረሱና ጻናትና ሴቶችን ጨምሮ ሰላማዊ ሰዎች የጥቃት ኢላማ መሆናቸው ታውቋል። በእንዲህ እንዳለ በባህር ዳርም ዛሬ በተወሰደ የደፈጣ ጥቃት ለቅኝት የተላኩ ያገዛዙ ወታደሮች ሙሉ ለሙሉ የተደመሰሱ ሲሆን እርምጃው የተወሰደው የአማራ ሚዲያ ኮርፖሬሽን ፊት ለፊት ሲሆን እርምጃው ከተወሰደ በኋላ በአማራ ሚዲያ ኮርፖሬሽን ላይ ያገዛዙ ባለስልጣናት ቦምብ እስከመጣል መድረሳቸው ታውቋል። ትላንት በባህር ዳር የተለያዩ ትምህርት ቤቶች ላይ ቦምብ በመጣል ህብረተሰቡን ለማሸበር የሞከረው አገዛዝ ባህር ዳር ላይ የሚገኘው ወታደራዊ ካምፕ ወይም መኮድ ካምፕ ለቅኝት የተንቀሳቀሱ ብዙ ሳይርቁ በአካባቢው የሚገኘው የአማራ ሚዲያ ኮርፖሬሽን ፊት ለፊት በተወሰደባቸው የደፈጣ ጥቃት የተደመሰሱ ሲሆን ከካምፕ የወጡ ወታደሮች ለበቀል በአማራ ሚዲያ ኮርፖሬሽን ላይ ቦምብ እስከመጣል መድረሳቸው ታውቋል። የአብይ አህመድ አገዛዝ በተለያዩ መሰረተ ልማቶች ላይ ጥቃት ለማድረስና ፋኖን ለመወንጀል መዘጋጀቱ አስቀድሞ መረጃ ሲወጣ የቆየ ሲሆን በትላንትና ሁለት ድልድይ እስከማፍረስ መድረሳቸውን ጠቅሰን መዘገባችን አይዘነጋም። ይበንድ እንዳለ በላሊበላ በተደረገው ስብሰባ ላይ ፋኖችን የገቡበት ገብተና ጠፋለን በማለት ሲዝት የነበረው የአማራ ክልል ኮሙኒኬሽን ኃላፊ ከፉከራው በኋላ ከፍተኛ ስጋት ውስጥ ወድቆ አለባበሱን ጭምር ቀይሮ ሲንቀሳቀስ መታየቱን የባህር ዳር የመረጃ ምንጭ ይፋ አድርጓል። ከአማራዝ በጠላትነት የተሰለፉና የአማራዝብን ለማጥፋት የተከፈተውን ጦርነት የሚረዱ ላይ ያልታወቁ ኃይሎች በተደጋጋሚ እርምጃ ሲወስዱ የቆዩ ሲሆን በሰሜን ሸዋ ዞን ጣርማ በር ወረዳ የገዢ ብልጽግና ፓርቲ ጽፈት ቤት ኃላፊ አቶ ኑሩ መሐመድም ባልታወቁ ኃይሎች ተጎብኝቶ እርምጃ እንደተወሰደበት ታውቋል። የአብይ አህመድ አገዛዝ በአንድ በኩል ሰላም ሰላም በሚል በአማራ ህዝብ ላይ የከፈተውን ጦርነት ኃላፊነት ላለመውሰድ እንቅስቃሴ እንደሚያደርግ ሲገለጽ የቆየ ሲሆን በሰላም ስም በማዘናጋት ዛሬም ንጹሐንን በመጨፍጨፍ ዓላማውን ለማሳካት እየተንቀሳቀሰ እንደሚገኝ በክልሉ እየተወሰዱ ያሉ የድሮን ጥቃቶች ቆሞ ያገዛዙ ወራሪ ኃይል ከክልሉ እንዲወጣ ተደጋጋሚ
ተደጋጋሚ ጥያቄ ሲቀርብ እንደነበር አይዘነጋም። በአገር ቤት የሚገኘው ጋዜጠኛ ጌታቸው ሽፈራው የመከላከያው የደህንነት ሹም ሌተር ጀነራል ጌታቸው ጉዲናን ኦነክሽኔ በሌላ ልብስ ማለት ነው ኦነክሽኔ ጀነራል አለኝ ካለይ ነው ጀነራል የተባለለት ያማራ ጥላቻው ለጉድ ነው ማለት የግለሰቡን ጸራ አማራ አመለካከት ጭምር ነቅፎ በማህበራዊ ሚዲያ ወቀሳ አቅርቧል። በቢጄ ኢትዮጵያ ፋብሪካ ውስጥ የሚሰሩ ሰራተኞች በትላንትናው ዕለትም ለሥራ ማቆም አድማ ወደ አደባባይ መውጣታቸው ተገለጸ። ሰራተኞቹ የሥራ አድማ በማድረግም የተቃወሙት በአዲስ አበባ ሜክሲኮ አደባባይ ተግባረድም ኮሌጅ አጠገብ የሚገኘው የቢጄ ፋብሪካ ማሽኖቹንና የተለያዩ ንብረቶቹን ሰበታ ከሚገኘው የሜታ ቢራ ፋብሪካም ሊዘዋወሩ ሲሉም የሰራተኞችም የካሳ ክፍያም ሳይፈጸም ንብረቶቹም እንዳይወጡ በሚል ምክንያትም የተፈጠረ የተቃውሞ ሰልፍ እንደሆነ ሜክሲኮ አካባቢ በሚገኘው የቢጄ ኢትዮጵያ ዋና መስሪያ ቤትም ሲካሄድ የቆየውን ተቃውሞ የዘገበው ሪፖርተር አስታውቋል። ሚያዚያ 12 2014 ዓ.ም ምረት ቢጄ ኢትዮጵያም የእንግሊዝ ኩባንያም ዲያንጆ ንብረት የሆነው ሜታ አቦቢራ ፋብሪካን መግዛቱና ከኢትዮጵያም የንግድ ውድድርና የሸማቾች ጥበቃ ባለስልጣን ፍቃድ ማግኘቱ የሚታወቅ ሲሆን ሰራተኞቹ የተቃውሞ ሰልፋቸውን ያሰሙትም የፋብሪካው ንብረቶችም ከዋና መስሪያ ቤቱም ተነቅለው የሚሄዱበትም በስምምነቱ መሰረትም ድርጅቱም ያለ ጊዜያቸው በጡረታም ሊሰናበቱ የተወሰነባቸው የድርጅቱ ሰራተኞችም ማግኘት ያለባቸውን ክፍያ መፈጸም የነበረበት ቢሆንም ድርጅቱም ክፍያውን ካለመፈጸሙን በላይ ወደ ሜታ በሚዛወርበት ወቅትም የሥራ ዝውውር አድርገው መስራትም እየቻሉ በግዴታም ጡረታም እንዲወጡ ለሰራተኞቹ ስለተነገራቸው እንደሆነም ተቃውሞን ሲያሰሙ የነበሩ ሰራተኞችም ቅሬታቸውን ገልጸዋል። ድርጅቱም ላለፈው አንድ ዓመትም ሰራተኞቹ በገዛ ፈቃዳቸው ጡረታም እንዲወጡም እያደረገ መሆኑን የተናገሩት ሰራተኞቹም ጥቅማ ጥቅም ክፍያ ማስተካከል ነበረበትም ሲሉም አማረዋል። ሰራተኞቹ እንደሚሉትም ከሆነ የቢራ ጠርሙስ መሳሪያ ማሽነሪዎችም በህገወጥ መንገድ ወደ ራያ ቢራ ፋብሪካም እንዲዛዋወር በመገለጹ ቢጃይም ከራያም ጋር ባለው የኪራይ ውል ብቻ ውህደትም ሳይፈጥሩ ወደ ራያ ቢራ እንዲዛዋወር እንዳይደረጉም ሲሉ ሰራተኞቹም ተማጽነዋል። ሰራተኞቹ ከቢጄ ኢትዮጵያ ዋና ስራ አስኪያጅ ሚስተር ሄርቪ ማልሄድ ጋር ተገናኝተው እስከሚነጋገሩ ድረስም ወደ ስራ እንደማይ መለሱ እየገለጹ ቢሆንም ዋና ስራ አስፈጻሚው ለጊዜው ተረጋግተው እንዲሰሩ በኤሌክትሮኒክስ መልእክት ወይም በኢሜይል መላካቸውን ሰራተኞቹም ተናግረዋል። ሰበታ የሚገኘው የሜታ አቦ ቢራም ሰራተኞችም ትናንት ማለዳም የቢጄ የፋብሪካ ንብረቶችን በመንቀልም ለመውሰድ በመጡበት ወቅትም ሰራተኞቹ የጠየቁትም ህጋዊ ጥቅማ ጥቅም ካልተከፈላቸው በስተቀር ምንም አይነት ንብረትም ከድርጅቱ አይወጣም በማለትም ተቃውሞ በማሰማትና እገዳ በማድረግም ንብረቶቹ ለጊዜው እንዳይወጡ መደረጋቸውም ተገልጿል። የቢጄ ኢትዮጵያም ከ20 ዓመታት በላይ የጊዮርጊስ ቢራ ምርቶችን የሚያመርተው የፋብሪካው ቅጥር ግቢም ጉድጓድ ውስጥ በሚገኘው የከርሰ ምድር ውሃ መሆኑን የውሃ መጠኑን በአካባቢው የተለያዩ ህንፃዎችን በመገንባታቸው መቀነሱና በዚህም ምክንያትም የፋብሪካው ንብረቶችም የሜታ ቢራ ፋብሪካ ሰራተኞችን ለመውሰድም በመጡበት ወቅትም የተደረገ ተቃውሞ ነው ሲሉም ሰራተኞቹ ይናገራሉ። ዛሬም በሰሜን ወሎ አገዛዙ በሰላማዊ ሰዎች ላይ አነጣጠረ የድሮን ጥቃት ፈጽሟል። በቡግና ዳሪያ በተሰነዘረው ጥቃት ቢያንስ ከ60 በላይ ንጹሃን መገደላቸው ተገልጿል። የአብይ አህመድ አገዛዝ በአማራ ህዝብ ላይ ከፈተውን ህገወጥ ጦርነት አጠናክሮ በመቀጠል በተለይም በአገዛዙ መከላከያ ሰራዊት አማካኝነት ከፋኖ ጋር ፊት ለፊት ገጥሞ ማሸነፍ አለመቻሉን ተከትሎ በሰላማዊ ሰዎች ላይ አነጣጠረ የድሮን ጥቃት አጠናክሮ የቀጠለ ሲሆን ዛሬ ህዳር 19 ቀን 2016 ዓ.ም በሰሜን ወሎ ላስታ ቡግና ዳሪያ በተባለ ቦታ ላይ ከረፋዱ ጀምሮ በተከታታይ በሰነዘረው የድሮን ጥቃት በርካታ ሰላማዊ ሰዎች ላይ ጉዳት የደረሰ ሲሆን ህፃናትን ጨምሮ ከ60 በላይ ንጹሃን መገደላቸው ታውቋል። ትላንት ምሽት ምስራቅ ጎጃም ተመሳሳይ ድሮን ጥቃት በመፈጸም ከ25 በላይ ንጹሃን ሲገደሉ በርካቶች የቆሰሉ ሲሆን በጨለማ የተሰነዘረውን ጥቃት ተከትሎ ከአካባቢው ወጣው መረጃ የሟቾች ቁጥር መጨመሩም ታውቋል። ይህ በእንዲህ እንዳለ በሰሜን ወሎ ሀገረ ስብከት መርሳ ወረዳ ቤተ ክህነት ጋቲራ ደብረ ጻይ ቅዱስ ጊዮርጊስ ቤተ ክርስቲያን በከባድ መሳሪያ ተደብድቦ 9 ሰዎች ላይ ጉዳት ደርሷል። ትላንት ዳር 18 ቀን 2016 ዓ.ም ምሽት 11 ሰዓት አካባቢ በሰሜን ወሎ ዞን ውርጌሳ ከተማ ጋቲራ ደብረ ጻይ ቅዱስ ጊዮርጊስ ቤተ ክርስቲያን የሰርክ ጉባኤ ትምህርት ላይ እያሉ ወደ ቤተ ክርስቲያኑ በተተኮሰ ከባድ መሳሪያ 9 ካህናትና ጸበልተኞች መቁሰላቸውን የወረዳው
ቤተ ክህነት አስተውቋል። በትምርታይ ጉባኤ ላይ ያሉ በቤተ ክርስቲያኒቱ ቅጽር ግቢ በቤተ ለሄሙና በጸበልተኛ መጠለያ ቤቶች በርካታ ከባድ መሳሪያ ያረፈ ሲሆን በደብሩ አስተዳዳሪ ሰባኪ ወንጌልና ጸበልተኛ ህሙማን ላይ ከባድና ቀላል የመቁሰል አደጋ መድረሱን ኮሮና ቤተ ክህነቱ የተገኘው መረጃ ይገልጻል። ጉዳት የደረሰባቸው ወገኖች በኡርጌሳ ጤና ጣቢያ መታከማቸውና 3 ሰዎች ለከፍተኛ ህክምና ወደ ደሴና ወልዲያ ሪፈራል ሆስፒታል መላካቸውም ታውቋል። የከባድ መሳሪያ ተኩሱ በአካባቢው ዛሬ የቀጠለ ሲሆን የአብነት ተማሪዎችና ለጸበል የመጡ ህሙማን ከቤተ ክርስቲያን ወጥተው መበታተናቸውም ታውቋል። በተመሳሳይ በሰሜን ወሎ አገረ ስብከት ጋዛ ወረዳ ቤተ ክህነት ብርፋፍ ቅዱስ ማርያም ቤተ ክርስቲያን ከሶስት ቀናት በፊት ዳር 16 ቀን 2016 ዓ.ም ተወለደ በከባድ መሳሪያ ጥቃት 3 ካህናት ከባድ ጉዳት እንደደረሰባቸው የሰሜን ወሎ አገረ ስብከት በማህበራዊ ገጹ አስታውቋል። ትላንት ምስራቅ ጎጃም ዞን ቢቡኝ ወረዳ ውስጥ ዋበር በተባለው የገጠር ከተማ ላይ ከምሽቱ 3 ሰዓት በተፈጸመ የድሮን ጥቃት በርካታ ሰላማዊ ሰዎች ላይ ጉዳት መድረሱና በዚያው አካባቢ ቀደም ሲል በአውቶቡስ መናኸሪያ ላይ ጭምር የድሮን ጥቃት ተፈጽሞ እንደነበር ጠቅሰን መዘገባችን አይዘነጋም። የኢትዮጵያም የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ባለቤትም ወይዘሮ አሴብ መስፍን ኃይሌም በኡጋንዳ ውስጥ የሚገኘውን መንግስታዊ የእርሻ ልማትን በሽርክና እንዲያስተዳድሩ መፈቀዱ በአገሬው ነዋሪዎች ዘንድ መወያያ ርዕስም ፈጠረ። የኡጋንዳዋ ጠቅላይ ሚኒስትር ሰሞኑን ባወጡት መግለጫ በማሽቆልቆል ላይ ያለው መንግስታዊ የሶሮቴ የፍራፍሬ ፋብሪካ ነፍስ ለመዝራት የኡጋንዳ የልማት ኮርፖሬሽን በእንግሊዝኛው ምህጻረ ቃል ዩዲሲ ከቀድሞዋም የኢትዮጵያ ቀዳማዊ እመቤት ወይዘሮ አሴብ መስፍን ኃይሌ ጋር የሽርክና ስምምነት አድርጓል። ወይዘሮ አዜብም የሶረቴ ፍራፍሬ ፋብሪካ የመቆጣጠር ኃላፊነቱም ተሰጥቷቸዋልም ብለዋል። ኑሳኒን ተከትሎ በኡጋንዳውያን መካከልም የድጋፍና የተቃውሞ የሐሳብ ልዩነት የተፈጠረ ሲሆን ስጋታቸውን ከገለጹ መካከል አንዱ የሆኑት የምዕራብ ሶረቴ የህዝብ ተወካይ የሆኑት ጆናታን ኤቦሎ ይህ መንግስታዊ የልማት ፕሮጀክትን ከውድቀትም ያነቃቃል የተባለው የመንግስት ውጥን በርካታ ኡጋንዳውያን ለፍቶ አዳሪዎችን ወደ ከፋም የኑሮ አዘቅት ውስጥም ሊከታቸው ይችላል ሲሉም ቅሬታ አዘል ስጋታቸውን ሰንዝረዋል። ይህንን የእንደራሴውን ስጋትን በጥሞና የተከተሉትም የኡጋንዳ ጠቅላይ ሚኒስትሯ የሶሮቴም ፍራፍሬ ማምረቻ ፋብሪካ ዝም ተብሎ አይተውም፣ ፋብሪካው የተደቀነበትን የአስተዳደር ድክመትን በመቅረፍ ረገድ የኢትዮጵያ የቀድሞዋም ቀዳማዊ እመቤት ወይዘሮ አዜብ መስፍን ችሎታቸው እንዳላቸው ፕሬዚዳንት ዮሪ ሙሴቪኒም ተናግረዋልም ብለዋል። 80 ከመቶ በመንግስት እጅም የሆነው የተቀረው 20 ከመቶ ቴሶ በተባለው የፍራፍሬ አምራቾች ማህበር ባለቤትነት የሚገኘው የኡጋንዳው ሶሮቴ ፍራፍሬ ፋብሪካን እንዲያስተዳድሩ የኡጋንዳ መንግስታዊ እውቅናና ድጋፍ የተሰጣቸው የኢህአዲግ ንብረት የሆነውን ሜጋን ኮርፖሬሽን በበላይነትም ሲዘውሩ የነበሩት ወይዘሮ አዜብ መስፍን ከባለቤታቸው ጠቅላይ ሚኒስትር መለስ ዜናዊ ድንገተኛ ህልፈተ ህይወትም ተከትሎ ከኢትዮጵያ ፖለቲካ መራቃቸው አዜብ መስፍንን አንዳንዶችም ጠንካራ አቋም ካላቸው የኢህአዴግ ከፍተኛ አመራሮች ጋር ሲመድቧቸው፣ ሌሎች በተቃራኒው የአምባገነንነትና የሙስና እናት ናቸው የሚል የተቃውሞ ድምጽም ሲያሰሙባቸው እንደነበረም አይዘነጋም። በምስራቅ አርሲ ሀገረ ስብከት ከ36 በላይ ኦርቶዶክሳውያን መገደላቸውን የቤተክርስቲያኒቱ መረጃ ጭምር አስታወቀ። በኦሮሚያ ክልል በኦርቶዶክስ እምነት ተከታዮች ላይ ያነጣጠረው ጥቃት ተጠናክሮ የቀጠለ ሲሆን በምስራቅ አርሲ ሀገረ ስብከት ሽርካ ወረዳ በህገወጥ ታጣቂዎች በተባሉ ባለፉት 3 ቀናት በደረሰ ጥቃት ከ36 በላይ ኦርቶዶክሳውያን መገደላቸው ተገልጿል። ለደህንነታቸው ሲባል ስማቸው መግለጽ ያልፈለጉ ለማህበረ ቅዱሳን ቴሌቪዥን መረጃ ያደረሱ ተጎጂዎች እንደገለጹት ከሆነ በሶሌ መድኃኔዓለምና ሴሮ ቅዱስ ሚካኤል ቤተክርስቲያን ህዳር 13 ቀን 2016 በተፈጸመው አሰቃቂ ግድያ 28 ኦርቶዶክሳውያን መገደላቸውን ጠቁመው ህዳር 17 ቀን 2016 ዓ.ም ተረት ደግሞ 8 ምዕመናን በድምሩ 36 ምዕመናን መገደላቸውን ጠቅሷል። በርካቶች ከባድና ቀላል የአካል ጉዳት እንደደረሰባቸው የገለጹ ሲሆን በሸርካ ወረዳ በተደጋጋሚ ጊዜ በደረሰው ጥቃት ነፍሰ ጡር ሴትን ጨምሮ ጨቅላ ህጻናት የተገደሉ ሲሆን የሟቾች ቁጥር አሁንም ሊጨምር እንደሚችል ተገልጿል። በአካባቢው ምዕመናን ላይ እንዲህ አይነት መሰል ጥቃት ሲፈጸም በአንድ ሳምንት ውስጥ ለሶስተኛ ጊዜ ሲሆን በ2016 ዓ.ም ደግሞ ለአራተኛ ጊዜ መሆኑ ተነግሯል። ጥቃቱ የደረሰ
ባቸው መናን ባን ወቅት በከፍተኛ ስጋት ውስጥ የሚገኙ ሲሆን በአከባቢ የደረሰ ያለው አስቀቂ ግድያ አስመልክቶ ለሚመለከታቸው መንግስት ጸጥታ አካላት አግረሰብ ከተ የማሳወቅ ስራ እንደሚሰራ መገለጹን ይኸው ዘገባ አመልክቷል። አብይ አመድ ወደ ስልጣን ከወጣ ወዲህ በተለይም በኦሮሚያ ክልል በኦርቶዶክስ እምነት ተከታዮችና በሃይማኖት ተቋማት ላይ አነጣጠሩ ጥቃቶች ተጠናክሮ ሲቀጥሉ ነበር ሲሆን በቅርቡም በአማራ ክልል በይፋ የጀመረው ወረራ ተከትሎ የእምነት ተቋማት ላይ በማነጣጠር በደብረ ኤልያስ ከ600 በላይ ገዳማትና የሚያሳድጓቸውን ህፃናት ጨምሮ በገዛዙ መከላከያ ሰራዊት የተጨፈጨፉ ሲሆን ቤተክርስቲያንና መስጊዶችም ጭምር በአማራ ክልል የጥቃት ኢላማ መደረጋቸውን ደጋግመን ስንዘግብ መቆየታችን አይዘነጋም። ይበንድ እንዳለ ከትላንት በስቲያ ህዳር 17 ቀን 2016 ዓ.ም ተረት ክልሊቱ 10 ሰዓት ገደማ ማነታቸው ባልታወቁ በተባሉ ጥቃት አድራሾች መምህር ፍሳ ዓለም ነው የጎንደር አብዬ እግዚ ኪዳነ ምህረት የአቋቋም መምህር ግድያ የተፈጸመባቸው ሲሆን ማህይት የተሳናቸው እኚሁ መምህር ህዳር 17 ቀን 2016 ዓ.ም ተረት ማታ መደበኛውን ትምህርታቸውን አስተምረው የሌሊቱን ትምህርት ለማስተማር ወደ ቤተክርስቲያን በሚሄዱበት ሰዓት ለጊዜው ማነታቸው ባልታወቁ ግለሰቦች ተመተው ወድቀው የተገኙ ሲሆን ወደ ሆስፒታል ቢወሰዱም ህይወታቸውን ማትረፍ እንዳልተቻለ መምህር ፍሬ ስብሐት የቀድሞ ቤተክርስቲያኑ ያቋቋመ መምህር ድርጊቱን ኮንነው አጋልጧል። በትግራይ የሚገኙ ተቃዋሚ ፓርቲዎች መንግስት በክልሉ የተከሰተውን ረሃብ ችላ ማለቱን ጠቅሰው ወቀሳ አቅርበዋል። በጌታቸው ረዳ የሚመራው ጊዜያዊ አስተዳደርም ተወቅሷል። በትግራይ ክልል ባለፈው ክረምት በቂ ዝናብ አለመዝነቡን ተከትሎ በክልሉ ካሉ 7 ዞኖች በአምስቱ ድርቅ መከሰቱን የሚገልጸው የትግራይ አደጋ መከላከል ኮሚሽን መረጃ መሰረት ማድረግ የተከሰተው ድርቅ አሁን ላይ ዜጎች ወደ ሞት እያመራ ወዳለ ረሃብ እየተቀየረ መሆኑ የተነገረ ሲሆን ወጣቶች እንዲሁም በጎ ፈቃደኛ ግለሰቦች በተናጠል ከመያደርጉት ተራቦ ገኖችን ለመደገፍ ከመደረግ ጥረት ውጪ መንግስት በትግራይ ክልል ተከስቶ ላለ ረሃብ አስፈላጊ ምላሽ እየሰጠ አይደለም ሲሉ በትግራይ የሚገኙ ተቃዋሚ ፓርቲዎች ወቀሳ አቅርበዋል። ለረሃቡ የትግራይ መሪዎች ፖለቲከኛ መፍትሄ ማበጀት ያልቻሉ ምሁራንን የተቹት የተቃዋሚ ፓርቲዎች ህዋት ባምሳሉ ቀርጾታል የሚባለው በተቃዋሚ ስም የሚቀሳቀሰው ባይቶና መሪዋቶ ክብሮን በረህ በተለይ ስልጣን የተቆጣጠሩት የህዋት መሪዎች ወቅታዊውን የረሃብ ጉዳይ ወደ ጎን በማለት በውስጥ ፓርቲ ስብሰባና ግምገማ ተጠምደዋል በማለት ወቀሳ ማቅረቡ ተገልጿል። እየተራበና የሞተ ያለ ህዝብ እርዳታ ለመስረቅ የማያፍሩ መሪዎች የህዝባቸው ጉዳይ የማያሳስባቸው ፖለቲከኞችና ምሁራን ባሉበት ትግራይ ጦርነትን ተጨምሮበት ሁኔታው ምን ያክል እንደከፋ መርዳታ ያስቸግርም ያለው የባይቶና መሪ አስቀድሞ የጦርነቱን እንቅስቃሴና የህዋትን እርምጃ ሲደግፍ የነበረ ቢሆንም መሪዎች በፌስቡክ ይሰሙ እንደሆነ እንጂ በውስጥ ግምገማ ተጠምደው ነው ያሉት። የትግራይ ህዝብ እየሞተ እነሱ ቤት ዘግተው እየተገመገሙ ነው። እነዚህን ይዘህ በራብ ላይ ሌላ ችግር መጨመር ካልሆነ የሚመጣ ለውጥ የለም። የህዋት ግምገማ ለትግራይ ህዝብ ጉዳዩ አይደለም። ግምገማ ኋላ ቀር ኮሚኒስታዊ ባህል ከመሆን አልፎ ፍርድ ቤት የሚተካ አይደለም ሲል መናገሩ ተዘግቧል። የትግራይ ጊዜያዊ አስተዳደር በበላይነት የሚመራው የህዋት ማዕከላዊ ኮሚቴና የትግራይ ወታደራዊ አመራሮች እንዲሁም ነባር የፓርቲው መሪዎች ዝግዝብ ሰባ ከተቀመጡ ዛሬ 18 ቀን እንደሆናቸው ይኸው ከትግራይ የወጣው መረጃ ይገልጻል። ይህን ስብሰባ ተከትሎ አብዛኛው የመንግስት መስሪያ ቤቶች የስራ ኃላፊዎች በስራ ሰዓት በስራ ገበታቸው ላይ እንደሌሉ የትግራይ ፖለቲከኞች የህዋት ረጃጅም ግምገማና ስብሰባዎች የህዝብ አጀንዳ የሌላቸው መፍትሄ ሲወልዱ የማይታዩ በማለት እንደሚገልጿቸው የዲደብሊው የትግራይ ዘጋቢ ጠቅሷል። የትግራይ ነጻነት ፓርቲ ውናት ከፍተኛ አመራር ዶክተር ገብረ መድን ሮምሃ የህዋት ግምገማና ስብሰባ ካለፈው እንዳየነው የትግራይ ህዝብ ችግር መፍቻ መንገድ ሳይሆን ቡድናዊ ጥቅም ለማረጋገጥ የሚደረግ ፍልሚያ መሆኑ ግልጽ ነው። የትግራይ ህዝብ ጊዜ በማይሰጥ ችግር ላይ ያለ ስደት ረሃብ ከፍቶ በሚገኝበት እነሱ ግድ የላቸውም ለሁለት ሳምንት ስብሰባ ላይ ናቸው በማለት የትግራይ ህዝብን ረሃብና የህዋት መሪዎችን ጉዳይ አንስተው ወቀሳ ማቅረባቸው ተዘግቧል። በትግራይ ክልል የተከሰተው ረሃብ ለመከላከልና መፍትሄ ለማበጀት ገዢው ፓርቲ አሊያም አስተዳደር ከመጠበቅ ይልቅ ሁሉም አካላት ያካተተ አደረጃጀት መፍጠር ይገባል ያሉት ሌላው የተቃዋሚ ፓርቲ የትግራይ ነጻነት ፓርቲ ሊቀመንበር ዶክተር ደጀን መዝገቡ ሲሆኑ አንደኛ ህዋትን መጠበቅ እናቁም፣ በሁለተኛ ደረጃ ደግሞ የትግራይ ህዝብ የምግብ ዋስትና በሚረጋገጥበት መልኩ የሚሰራ ተፈጥሮ ያለው ጊዜ የማይሰጥ ረሃብ ለመታገል የሚረዳ ዓለም አቀፋዊ መልክ ያለው ከመንግስት ይሁን የፖለቲካ ፓርቲ ጣልቃ ገብነት ነጻ የሆነ ኮሚሽን ወይም ሌላ አይነት አደረጃጀት ይቋቋም። በዚህ መሰረት ደግሞ ለተራበው ህዝባችን የሚውል እርዳታ ለማሰባሰብ ቴሌቶን እንዲካሄድ ጥሪ እናቀርብ ሲሉ ሐሳብ መስጠታቸውም ተዘግቧል። በእውነት ከትግራይ አልፎ በአማራ በዋግና ሰሜን ጎንደር አካባቢዎች በረሃብ ሳቢያ ዜጎች እስከ መሞት የደረሱ ሲሆን አስቀድሞ ከኦሮሚያ ክልል በማንነታቸው ሳቢያ ተፈናቅለው በቻግኒ ዞን የሚገኙትም በረሃብ ሳቢያ ከተፈናቃዮች 50 ሰዎች መሞታቸውን ጠቅሰን መዘገባችን አይዘነጋም።
كباسبورت غار تايزو بمسنة ونجل بتطرت روم سلاسة عند قلة سبوش لاي يأسرام مستك أن كسم ممسرچام جيزيم يفيدرالو فردبيتم ستا يكسم ممسرچام جيزيو لأك أبهجم يفكرو يفيدرالو تقلاي فردبيتم يقوين سمي چلوتم كأند سامنت بفيت بسر فردبيتم بواسطن نام يتفكر لاتشو نام تطرت عروتشن مزقب بمي ملكتم يفيدرال بوليس مار رميام ياك الربون يقوين أبيتو تام بتملكتم تسيمو يقوينيون تملك كتوندوهنم تاوكوالم بزيكا ترون وقتم مرماري بوليسم مرمراون انديج ارسنام يمرمرا مزقبونم لأك ابيقم اندي اسركبم فردبيتوم قلسوالم أك ابيقم بيقمان ابيتوتام مزقب بمسايم بسن اسراعتم هقو مسارتم يكسم مسرچام يأسرام مستق انجيزي اندي ستو يتأيقام سيون يتكساش تابقوچم ببقولاتشو لدنبنيوچاتشو بسر فردبيتم يتفكر اللاتشون يواستن نامبتم اندي سنام سيلوم تماسنو نبرم بتجماريم لأك ابيقم كسم مسرچام تجماري جيزي لستم اي قبام يميل مكرا كانت يانسون بيهونم يقراك انيون كركر يمرمرو يقواين سمي چلوت تطرت عروتشون مكرا كريام نتبم ودك بمادرقم لأك ابيهجم ياسرام مستقان كس ممسرچام جزي مفكروم تاوكوالم كدل لان غار بمساطر كهجوشي بغوبوم لوشي زيغوشم سايكر پاسپورت بمستتنام زيغوشون بهجوت منقدم كهاجر بمسوطات بمسلنا ونجل يتطرت عروتم يكرمو يه اتيبيام اميگريشن زيغنت قداي اقل قلوتم مكتل الوانا داريكتروم تامرو جنبتانا مكتل داريكتروم تيدروس بوغالن چمرو عطاق علاي بسلاسة عندق اللي سبوچ لاي يكس ممسرچام جيزي مفقرون بقدم مسيل مزقباتشن يتاوصال زيغوچم پاسپورتنا هقاي سندوچن يماغنيتم هقا منغستاي نا سباي مبتاچو بيهونم بزاريتو ايتيوبيا وستم نزيني مساسلو مبتوچن بغنزب لماغنيت يميدرغو اروچام باقريتو وستم مستنا يتونيا هلن يغزفم اندهون أما لكاش مهونون يقربم تكتاتاي تنتانيوشم جينا قرالو أبي يامد موسنا عند تقوامي اللم بلم تنكارار مجاكال توسد موسنا هاگريتو يلونا عدقانو سيلو أمباسادر سليمان ددفو تناغروال أبي يامدو دسلطان كوتان بوالا موسنا وبترنين نتسميتي يباسبتنا يتغاننو يموسنا ونجلوش أفتس آسم يج أمر ممتاتو يتغلس أبيونم سفيون مريت زرفا شياج تت أناكرو بكتلبتنا يا أقزازو التادراي جنرالو شمر بمريت شياج حابت بماششنا ما أدنات زرفياو السماچو يتقسب اللبت بزيوك انكارار مجاكال توسد موسنا هاگريتو يهلو نافتنا ويهونو يكتلال سيلو أمباسادر سليمان ددفو تناغروال قادة مسيل جمرو يهوديد كفتنيا بارسلطاني نبروتنا بهوات زمن يميسرون موسنا بهود مجرشاو زمن بما قالت تاوكو تامباسادر سليمان ددفو اغريتو يتفتاتنا باللو موسنا لايت انكارار مجاكال توسد بستكاري هلونا ادغانتو اي كارينو سيلو من ناقراتشو تغلصوال بسر لاي ميگنيوت ميجر جنرال كنفة دانيو يمروتي نبرو ميتيكي بالي نبرونا ييتو انجنري جروب وان ناسراس فتصامي يهونوت امباسادر سليمان ددفو باقزازو كو تترسر لالو پريس درجيت بسطو تقالمتا يك باللفو سوستا سر تامتات يتزرقاو يموسنا سنسلت وسبسب كمونو بلاي باملكا كتمونا بتقبار بتولدو زند بجيكو سرد سوال بلوال يالت نات فتنا مالف يالو ردر سرام القطر يالو بكات ما قلقلنا مساسلو چقروش تنقرار مجي مشو يموسنا مقلش اوچنا چالوت امباسادرو يكدمو ايتوبيا برتا برت انجنرين كوربريشن ميتيك يزارو ايتيو انجنرين جروب 65 بليون بريت اندقى باس كاوني تاوك انقر يلم سلو بزيو قالم تايقا اچوار رقاق طوال امباسادرو بزو بغل سبوچ تمزبر بمهنو بوقتين برو يتقاوم مراروش قماشو چو تاسوال قماشو چو لوچ اگر ششتوال قل سبوچو بغنزبو بهاگر وست يافرو تاب تسلل الله چو برقا كمنگر كاگر انداشه شو التامنال بمالت بهوات زمني فتس امين برو موسنا بتملكتت اقسيا درگو سيون بهنو اكتم يهوات امراروشنا تكتاو چاچو يادرگو تين برو موسنا بترنين سميت بابي يامدا قزاز تتناكرو بكتلبتونيتا چگرو يباسبت ميدو بتدگاگامي سيتاكس قويتوال ابي يامد يموسنا قدائن ودگون بمادرق اگري تولاي يفتر بالهو كتنا بتبت بتلايو گيچ توچنا تورنا توي سابي موسنا قدائن تكرت تسطوت باقزازو لاي وقصاي قربو ميميلو تياكي وش من نسوم كزيك الدم ببارلاما قربو موسنا تقواموي اندهون عدرقنال موسنا بتقوام درجة اللم سيل چگرون يقل سبوچ عدرقو لما قرم موكرو عيزن اقام بقربو سلطانون يتكوتا ترو تايلوچ يا اگري تون هابت بماشش ما دناتن چمرو ودوچ اگر بهقوت منقدا اوتتو بمشت مريت بتلايو لما تسم ايوسدو بمشت بودن عدراج تو كفتن يازر في عيفت سمالو كمي بالوت بقربو بتانزاني اگا كونقا بنبرو دردر مك ابي يامد كلاكاچو مكلاكيا كفتن يا وتادرا ازاجوچ اندو لتران جنرال جيتاچو قدي ناسيون يهو جنرال سرامارا املكا كتيا لونا
ከፍተኛ የዝርፊያ ሰንሰለት በመዘርጋት ከጓዶቹ ጋር ያለ ከልካይ የአገሪቱን ሀብት ያሸሸና የዘረፉ ከሚገኙ ባለስልጣናት ማከል ስሙ ጎልቶ ይተከሳል። አምባሳደር ሱሌማን ጅቡቲ አምባሳደር በነበሩበት ወቅት አብይ አህመድ ወደ ስልጣን ከመውጣቱ በፊት ህዋት ከውጭ ሀገራት ገዝቼ አመጣሁት ያለው ስንዴ አሽዋ እንደነበር እስከማጋለጥ የደረሱበትና ይፈጸሙ የነበሩ ሙስናዎችን በተመለከተ በተደጋጋሚ ሲጠቅሱ እንደነበር አይዘነጋም። በአማራ ህዝብ ላይ የተከፈተውን ጦርነት ለማገዝ እንቅስቃሴ የሚያደርጉና ድጋፍ የሚሰጡ ላይ የሚወሰደው እርምጃ የአገዛዙ ባለስልጣናትን የበለጠ እንዳሳሰባቸው ገለጹ። አብይ አህመድ በህገ ወጥ መንገድ አማራ ክልል ያለውን አመራር አፍርሶ በአስቸኳይ ጊዜ አዋጅ ስም ክልሉን በበላይነት ያስተዳደረ የክልሉ ፕሬዝዳንት አድርጎ የሾመው አረጋ ከበደ በአማራ ህዝብ ላይ የተፈጸመ ያለውን የድሮን ጥቃትን ጨምሮ የንጹሃን ጭፍጨፋ ሳይሆን እሱና ከአማራ ህዝብ ተቃራኒ በተሰለፉ ላይ ያልታወቁ ኃይሎች የሰሩት ያለው ግድያ እንዳሳሰበው ገለጸ። ከእኔ የተለየ ሐሳብ ስላለ ልግደል የሚል ደካማ አስተሳሰብ አብሮ መታገል ያስፈልጋል በማለት ዛሬ የአማራ ክልል ከፍተኛ አመራሮች የተሳተፉበት ጉባኤ ላይ ስጋቱን አስተካክሎ ንግግር አድርጓል። በአማራ ህዝብ ላይ የተከፈተውን ጦርነት ዛሬም ደግፎ በመቆም ያገዛዙን አላማ ለማስፈጸም የሚንቀሳቀሰው አረጋ ከበደና ሌሎችም የክልሉ ባለስልጣናት ባደረጉት በዚህ ስብሰባ ላይ ውይይትና ምክክርን ወደኋላ በመግፋት ፍላጎትን በኃይል ለማስፈጸም መሞከር ስውት አካሄድ ነው። ይህንን አደናጋሪ ሐሳብ ሌላም አካል እንዲከተለው ማስገደድ ደግሞ በዚህ ዘመን ከሰው የሚጠበቅ ድርጊት አይደለም በማለት በድፍኑ ወቀሳ አቅርቧል። በዚህ ዘመን ከኔ የተለየ ሐሳብ አለ ብሎ ካልገደልኩ የሚል አካል ምን ልንለው ይገባል ሲል በጥያቄ አነሳው። ይኸው የአብይ አህመድ የክልሉ ፕሬዝዳንት በባንዶች ላይ የሚወሰደውን እርምጃ ተከትሎ በስም ያልጠቀሳቸው አካላት አማራ ክልል ብሎም ሀገር በሙሉ አቅም ወደ ልማት እንዳትገባ ወደ ኋላ የሚጎትቱ ናቸው በማለት በንጹሃን ላይ የሚደረገውን ጭፍጨፋና ጦርነት ይልቅ ባንዳ ላይ የሚወሰደው እርምጃ የበለጠ እንዳሳሰበው በዚሁ መድረክ ገልጿል። አገዛዙ አማራ ክልልን ጨምሮ በመላው ሀገሪቱ በዘመቻ ያካሄደ ያለው ገዢው ብልጽግና ፓርቲ ከፍተኛ አመራሮች መካከለኛ አመራሮች በሚል ስልጣና አጠናክሮ የቀጠለ ሲሆን በአማራ ክልል ሁለተኛ ጊዜ ባደረጉት የዛሬ ከፍተኛ አመራሮች ስብሰባ ላይም በአብይ አህመድ ተመልምለው ለአማራ ህዝብ አመራርነት የተሾሙት ባለስልጣናት የህዝባችንን ጥያቄ የሚመልስ ህዝብን ያማከለ መዋቅር እየገነባን ነው በማለት በዚሁ መድረክ ላይ እስከመናገር መድረሳቸው ታውቋል። ንሱ የተሰበሰቡበት ባህር ዳር ከተማን ጨምሮ በንጹሃን ላይ በአገዛዙ ወታደሮች እየተወሰደ ያለውን የጭካኔ ተግባር ወደ ጎን በማድረግ የጠላት መሳሪያ ነው የተባለውና ትላንት ለህዋት ዛሬ ለኦሮሞ ብልጽግና ፓርቲ ታዛዥ የሆነውን ትላንቱ ባዴን የዛሬ አማራ ብልጽግና ፓርቲን መዋቅር መልሶ ለመዘርጋት ምክክር ላይ መሆናቸው ታውቋል። ፋኖ ያደረገው ባለው ወታደራዊ ትግል በህገ ወጥ መንገድ ጦርነት የከፈተበት የአብይ አህመድ አገዛዝን ለመጣል የአማራ ህዝብ ራሱን በራሱ እንዲያስተዳድርና ከዚህ በኋላ በአማራ ህዝብ ላይ ተላላኪ ባዴን ወይም የአማራ ብልጽግና የሚባል መዋቅር መጫን እንደማይቻል ዋና ዋና ከተሞችን በመቆጣጠር ጭምር ያሳየ ሲሆን በአማራ ክልል በርካታ የገጠር አካባቢዎችና ወረዳዎች ዛሬም በፋኖ ቁጥጥር ስር ሲሆኑ ያገዛዙ ባለስልጣናት ጥቂት ዋና ዋና ከተሞች ላይ ውርውር ከማለት ውጪ እንዳሰቡት ባዴን መልሰው ለማዋቀር እድል የሚሰጣቸው ሁኔታ ለመፈጠሩ ተደጋግሞ እየተገለጸ ይገኛል። በአሁኑ ወቅት የአማራ ክልል ፕሬዝዳንት አድርጎ አብይ አህመድ የሾሙት አረጋ ከበደ በክልሉ ውስጥ በበታች የሚሊሻ ዘርፍ ኃላፊነት ባገለገለበት ወቅት የአማራ ህዝብን ትጥቅ ለማስፈታት ፋኖን ለማጥቃት ሲንቀሳቀስ እንደነበር በተደጋጋሚ ሲገለጽ የነበረ ሲሆን ወደ ስልጣን ከወጣ በኋላ ፋኖ አልፎ አልፎ የሚወስዳቸውን የደፈጣ ጥቃቶች ተከትሎ ለራሱና ለቤተሰቡ መስጋቱን ጭምር በተደጋጋሚ ሲገልጽ እንደነበር ጠቅሰን መዘገባችን አይዘነጋም። የኤርትራ መንግስትም የቤት ተጫዋቾቹ በአለም እግር ኳስ ውድድር ላይ እንዳይሳተፉም በቅርቡ ማገዱን አንድ የቀድሞ የአሜሪካ አስተዳደር ዲፕሎማትም ተቃወሙ። የቀድሞ በኢትዮጵያ የአሜሪካ አምባሳደር በኋላም በአፍሪካ ጉዳይ የአሜሪካ ምክትል ሹም ሆነው ያገለገሉትም አምባሳደር ቲቦር ናጄ በወዳጆች ትስስር ገጻቸው በመጪ 2026 ኤሮፓ አቆጣጠር በአሜሪካ በካናዳና በሜክሲኮ በጥምረት በሚስተናገደው የአለም እግር ኳስም አፍሪካን ወክለው የሚሳተፉ ብሔራዊ ቡድኖችም በሚያደርጉት የማጣሪያ ውድድር ላይ ይሳተፋል ተብሎ በአፍሪካ እግር ኳስ ፌዴሬሽንና በዓለም አቀፉ የእግር ኳስም አቻው FIFA የቀን ቀጠሮ የተያዘለትም የኤርትራው ብሔራዊ የእግር ኳስ ቡድን በመጨረሻው ሰዓትም ራሱን ከዓለም አቀፍ ውድድር የማራቁ ጉዳይ የኤርትራ እግር ኳስ ቡድን ተጫዋቾችም ከአገር ከወጡ እንደማይመለሱና በመቶ ሺዎች የሚቆጠሩ ስደተኛ ኤርትራውያንን ይቀላቀላሉ ብለው የፕሬዝዳንት ኢሳያስ አፈወርቂ መንግስትም ስለ
ያሰጋነው እነታው ይህ ብቻ ነው ሲሉም አምባሳደር ቲቦር ናጄም አስተያየታቸውን ሰንዝረዋል። ለወትሮው በመገናኛ ብዙሃን ሆነም ከመራባያን ዲፕሎማቶችና አግራት በኤርትራ ዙሪያ ለሚቀርቡም ትችቶችም ፈጣን ምላሽ በመስጠትም የሚታወቁትም የኤርትራው የማስተዋወቂያ ሚኒስትር አቶ የማነ ገብረ መስቀል ሆኑ አግባብነት ያላቸው የመንግስት ኃላፊዎች ለጊዜው በአምባሳደር ቲቦር አስተያየትም ዙሪያም የሰጡትም ትችትም ወይም ነቀፌታም የለም። የእንግሊዙ ዘጋርዲያን ጋዜጣ በበኩሉ በቅርቡ በኤርትራ የሚገኙ የብሔራዊ ቡድኑ ተጫዋቾችም ወደ ውጪ አገርም እንዳይወጡ ባለፈው ጥቅምት መጨረሻ ላይ ከመገለጹ 3 ወራት ቀደም ብለው ተጫዋቾቹ ብርቱ ልምምድ በማድረግ ላይ ነበሩ። አንዳንድ የኤርትራ እግር ኳስ ፌዴሬሽን አባላት የስፖርትና የባህል ኮሚሽነሩን ዘመዴም ተክሌን ለማግባባትም ጥረት ቢያደርጉም አመርቂ ውጤትም አልተገኘም። እነዚህ ተጫዋቾች የመጀመሪያ ግጥሚያቸውን ከሞሮኮ ብሔራዊ ቡድን ጋር ለማድረግ ከኤርትራ ውጪ ቢጓዙም ተመልሰው አይመጡም የሚል ስጋቶች አሉ ሲል የተለያዩ ምንጮች የነገሩኝ በማለትም ጋርዲያን ጋዜጣም አስነብቧል። በተረኝነት የአገሪቱ ባለስልጣናት ጭምር ወርቅን ጨምሮ ማዕድናትን ከአገር በህገወጥ መንገድ እያወጡ ይሸጣሉ በሚባልበት በዚህ ወቅት ብሔራዊ ባንክ የሚቀርብልኝ የወርቅ ምርት እንዲጨምር በህገወጦች ላይ ጠንካራ እርምጃ እየተወሰደ ነው ሲል ተናገረ። ህወሓት በበላይነት በአገሪቱ ስልጣን ላይ በነበረበት ወቅት የህወሓት ባለስልጣንና አጋሮቻቸው ባሌስትራ ወርቅ ነው ብሎ ለብሔራዊ ባንክ እስከ ማስረከብና መዝረፍ የደረሱበት አሰራር የቅርብ ጊዜ ታሪክ የነበረ ሲሆን ይህንኑ የሙስና ታሪክ በኦሮሞ ብልጽግና ፓርቲ በላይነት የሚመራው ገዢው ብልጽግና ፓርቲ ተረኛ ዘራፊዎች ተመሳሳይ እርምጃዎች እየወሰዱ ወርቅን ጨምሮ የአገሪቱን ማዕድናት በህገ ወጥ መንገድ ከሀገር እያወጡ በመሸጥ ላይ መሆናቸው ሲጠቀስ የቆየ ቢሆንም ብሔራዊ ባንክ የሚቀርብልኝ የወርቅ ምርት እንዲጨምር በህገ ወጦች ላይ ጠንካራ እርምጃ እየተወሰደ ነው ሲል በገዢው አማካኝነት ለፓርላማው ቋሚ ኮሚቴ ተናገረ። ለህጋዊ አምራቾች ማበረታቻ በመስጠት ለባንኩ የሚቀርበው የወርቅ ምርት እንዲጨምር እየተሰራ ነው ያለው የባንኩ ገዢ ማሞ ምረቱ በ2016 በጀት ዓመት የባንኩ ሩብ ዓመት አፈጻጸም ከህዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳይ ኮሚቴ ጋር ውይይት ባደረገበት ወቅት እንደተናገረው ወርቅ ለኢትዮጵያ ኢኮኖሚ የሚጫወተው ሚና ከፍተኛ ነው ያለ ሲሆን ከጥቂት ዓመታት በፊት ወርቅ ወደ ውጭ በመላክ እስከ 6 ሚሊዮን ዶላር ይገኝ እንደነበር አስታውሶ በህገወጥ ንግድና በተለያዩ ችግሮች ገቢው እያሽቆለቆለ መጥቷል ብሏል። በተለይም ወርቅ አምራች በሆኑ አካባቢዎች የጸጥታ ችግር እንዲፈጠርና ሀብቱ በህገ ወጥ መንገድ እንዲወጣ በማድረግ አንዳንድ የመንግስት የስራ ኃላፊዎች ጭምር እጃቸው አለበት ሲል ተናግሯል። ወደ ብሔራዊ ባንክ የሚቀርበው የወርቅ ምርት እንዲጨምር የክልል መንግስታት ጠንካራ ድጋፍ ሊያደርጉ ይገባል ያለ ሲሆን ባንኩ ከጸጥታና ደህንነት ተቋማት ጋር በመቀናጀት ህገ ወጥ የወርቅ ምርትና ግብይትን ለመቆጣጠር እየሰራ ነው ሲል በዚህም ጠንካራ እርምጃ እየተወሰደ ነው ብሏል። ማዕድናት በአግባቡ ተመርተው ለውጭ ገበያ እንዲቀርቡ የባለ ድርሻ የትብብር መድረክ መቋቋሙን ያነሳው የብሔራዊ ባንክ ገዢ ለወርቅ አምራቾች እስከ 70% ማበረታቻ በመስጠት የተሻለ ውጤት እየተገኘ መሆኑን ጠቅሷል። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ደሳለኝ ወዳጆ በበኩሉ ብሔራዊ ባንክ የወርቅ ምርት በበቂ ሁኔታ ለማዕከላዊ ገበያ እንዲያቀርብ ተጨማሪ መመሪያና ፖሊሲ ማውጣት ያስፈልጋል ያለ ሲሆን ህገወጥ የወርቅ ግብይትን ለመከላከል ሌሎች ባለድርሻዎች ባንኩን ማገዝ እንዳለባቸው ጠቅሶ ኢትዮጵያ ብሔራዊ ባንክ የጥቁር ገበያ የውጭ ምንዛሪ መከላከል ላይ በልዩ ትኩረት ሊሰራ ይገባል ሲሉ የምክር ቤቱ ቋሚ ኮሚቴ ጥሪ ማቅረቡም ተዘግቧል። አቶ ሽመልስ አብዲሳ ወርቅ በብዛት ይገኝበታል የሚባለውን ቤንሻንጉል ክልልን ለመቆጣጠርና በህገወጥ ንግድ ላይ ከተሰማሩ ኃይሎች ጋር ትስስር በመፍጠር በተረኝነት ያገዛዙ ባለስልጣናት ዝርፊያ ላይ መሰማራታቸው በተደጋጋሚ በወቀሳ ሲነሳ መቆየቱ አይዘነጋም። በሴራሊዮን የተፈጸመው ከዋና ከተማ እስር ቤትን የመስበር የታጣቂዎች ድርጊት መፈንቅለ መንግስት ሙከራ እንደነበር ባለስልጣናት ተናገሩ። በሴራሊዮን እሁድ ዕለት በዋና መዲናዋ በሚገኙ ተቋማት ላይ የተፈጸመው ጥቃት የመፈንቅለ መንግስት ሙከራ ነው ሲል የአገሪቱ መንግስት አስታውቋል። የአገሪቱ ማስታወቂያ ሚኒስትር አሮን ኖህ ባህ ክስተቱ በዲሞክራሲያዊ መንገድ የተመረጠን መንግስት ለመገልበጥና ከስልጣን ለማስወገድ የተደረገ የመፈንቅለ መንግስት ሙከራ ነው ማለታቸው ተገልጿል። በአገሪቱ የተደረገው ምርጫ መጭበርበርን ተከትሎ ቅሬታዎች እንደነበሩና ምርጫው በብዙዎች ገለልተኛ ወገኖች ተቀባይነት ያጣ ቢሆንም ጥቃት ፈጻሚዎቹ የጦር ተቋማትና እስር ቤቶች ላይ ጥቃት ያደረሱ ሲሆን 2000 የሚጠጉ እስረኞች ማስለቀቃቸውን ባለስልጣናቱ አረጋግጠዋል። በጥቃቱ ቢያንስ 19 የጸጥታ ኃይሎችና ሰላማዊ ሰዎች መገደላቸውም ታውቋል። ሙከራው ከሽፏል። በርካታው የመፈንቅለ መንግስት መሪዎች በፖሊስ ቁጥጥር ስር አሊያም በሽሽት ላይ ናቸው። ያመለጡትን ለመያዝና ለህግ ለማቅረብ እንሞክራለን ሲሉ የአገሪቱ ማስታወቂያ ሚኒስትር ተናግረዋል። ከጥቃቱ ጋር በተያያዘም 13 የጦር መኮንኖች
ሰዎችና አንድ ሰላማዊ ግለሰብ መታሰራቸውን ባጨምረው ተናግረዋል። ምንም እንኳን ሰኞለት ከተማው ወደ መረጋጋት ተመለሳለች ቢባልም ባጎራባቹ ከተማ ሙራይ ተክስ እንደነበርና ፖሊስ ተክሱ ጥቃት ፈጻሚዎቹን ወደ ህግ ለማቅረብ እየተካሄደ ያለ ዘመቻ አካል ነው ሲል መናገሩን ቢቢሲ ዘግቧል። የፖሊስ መኮንኖቹ በዚህ ተክስ ልውውጥ የተጎዳ አካል እንደሌለ ገልጸው ተጠርጣሪዎች ግን መያዛቸውን ተናግረዋል። ጥቃቱን ተከትሎ በመላ ሀገሪቱ ከሁድ ጠዋት ጀምሮ የሰዓት ላፊ ገደብ የተጣለ ሲሆን ወታደሮች ሴራሊዮንን ነጻ ለማውጣት እቅድ እንዳላቸው ሲገልጹ እንደነበር ይኸው ዘገባ አስታውሷል። ጥቃት ፈጻሚዎቹ በፕሬዝዳንቱ መኖሪያ ቤት አቅራቢያ የሚገኘውን የጦር መስሪያ ቤት በመውረር ከወታደሮች መሳሪያ ለመንጠቅ ሙከራ ማድረጋቸውም ተጠቅሷል። በመዲናዋ የሚገኘው ዋና እስር ቤት ሰብረው መግባታቸውም የማስታወቂያ ሚኒስቴር የተናገሩ ሲሆን በማህበራዊ ሚዲያ የተጋሩ ተንቀሳቃሽ ምስሎች እሁድ ከፍሪታዊን ከተማ ሴንትራል ፓዴማ ሮድ ከተሰኘው እስር ቤት በርካታ ሰዎች ሲያመልጡ አሳይተዋል። እስካሁን 23 እስረኞች ተይዘው ወደ እስር ቤት መመለሳቸውን የእስር ቤቱ ባለስልጣን ጠቅሶ ሮይተርስ በበኩሉ ዘግቧል። ባለፈው ሰኔ ወር ላይ ፕሬዚዳንት ጁልየስ ማዴባ ለሁለተኛ ጊዜ አገሪቱን ለመምራት በሰኔ ወር የተደረገው ምርጫ አሸንፍ ያለው ማለታቸውን ተከትሎ በሴራሊዮን የፖለቲካ ውጥረት የነገሰ ሲሆን የምርጫ ውጤቱ በተፎካካሪዎች ውድቅ የተደረገ ሲሆን አሜሪካና አውሮፓ ህብረትን ጨምሮ በዓለም አቀፉ ማህበረሰብም ጥያቄ እንደተነሳበት ዘገባው አስታውሷል። በነሐሴ ወር በርካታ ወታደሮች ፕሬዚዳንቱን በመፈንቅለ መንግስት ለመጣል አሲረዋል በሚል በቁጥጥር ስር የዋሉ ሲሆን እሁድ ዕለት የተፈጸመው ጥቃት ተከትሎ የምዕራብ አፍሪካ ኢኮኖሚክ ማህበረሰብ ኤኮዋስ በሴራሊዮን ያለውን ጸጥታ ለማጠናከር ቀጠናዊ ድጋፍ ለማድረግ ዝግጁ መሆኑን ገልጿል። በተመሳሳይ የናይጄሪያ ብሔራዊ ጸጥታ አማካሪ ማለመንሁ ሪባዶ በሴራሊዮን ዲሞክራሲ፣ ሰላምን፣ ጸጥታና መረጋጋትን ለማደናቀፍ የሚደረግ ማንኛውም ጥረት በኢኮዋስ ሆነ በናይጄሪያ ተቀባይነት የለውም ሲል ከወዲሁ አስጠንቅቋል። ይህ በእንዲህ እንዳለ በተጭበረበረ ምርጫ በህዝብ ተመርጫለሁ ያለው አብይ አህመድ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ በቅርቡ ፋኖ በተቀናጀና ልዩ ወታደራዊ ኦፕሬሽን የወልዲያ እስር ቤትን በመቆጣጠር በሰዎች ላይ ጉዳት ሳይደርስ ከ600 በላይ ፋኖዎችን የቀድሞ መከላከያ አባላት የነበሩና በአማራነታቸው የተያዙ የፖለቲካ እስረኞችን ጭምር ነጻ ማውጣቱ በዓለም አቀፍ ደረጃ ሊጠቀስ የሚገባ ልዩ ወታደራዊ ኦፕሬሽን መሆኑ ጠቅሰን መዘገባችን አይዘነጋም። ባለፉት ሳምንታት በእስራኤል ኃይሎችም ያልተቋረጠ ጥቃት ምክንያትም ከባድ ውድመት በደረሰበትም በፍልስጤሙ የጋዛ ሰሜናዊ ክፍል ውስጥም ያሉ ከፊል አካባቢዎች በአሁኑ ጊዜ የመኖሪያነትም አገልግሎትም እንደማይሰጡ የመንግስታቱ ድርጅት ገለጸ። የአሜሪካም የህዝብ እንደራሴዎችና ታዋቂ የሲኒማ ተዋንያኖችም በጋዛ ጉዳይ የረሃብ አድማ ለመውጣት መዘጋጀታቸው ተሰማ። በጋዛ የድርጅቱ የስደተኞች ጉዳይ ዳይሬክተር የሆኑትም ቶማስ ዋይትም ይህንን ያሉትም በሰሜናዊ የጋዛ ክፍል እና በጋዛ ከተማ ዙሪያ ያሉ አካባቢዎችን ከጎበኙ በኋላም ሲሆን እስራኤል የእግረኛ ሰራዊት ዘመቻ በጋዛ ላይ በጀመረችበት ጊዜ በሰሜናዊ ጋዛ የሚገኙ ሲቪሊያኖች ከአካባቢው ለቀው እንዲወጡም ካዘዘች በኋላ በምድርና በአየር ከባድ ጥቃቶችም ሲፈጸሙ መቆየታቸውን ጠቅሰዋል። ዳይሬክተሩም ለቢቢሲ ራዲዮ 4 እንደተናገሩት በደህናው ጊዜ ሞቅ ያለ የህዝብ እንቅስቃሴ የሚካሄድባትም ከተማ ዛሬ መንገዶቿ በፍርስራሾችም ተሸፍነዋል ብለዋል። ጨምሮም በከተማው ዳርቻዎችም በሚገኙ አካባቢዎችም ያሉ ሁሉም ህንጻዎችም ፈራርሰው በመንገዶች ላይም የሚንቀሳቀስም ሰው እንደማይታይም ታዝቢያለሁም ብለዋል። ቶማስ ዋይት በጋዛ ውስጥ በተመለከቷቸውና ውስን ጉዳት በደረሰባቸው አካባቢዎችም ጥቂት ሰዎችም ከሱቆች በር ላይ ከቤታቸው ደጃፍ ተቀምጠው በማየታቸው የህይወት ምልክት ቢመለከቱም ከተማዋም ጸጥ ረጭም የተወረረችም ከተማም ትመስላለችም ብለዋል። በሰሜናዊ ጋዛ ባደረጉትም ጉብኝትም ከፍተኛ መጠን ያለው ውድመትም የደረሰባቸው የተወሰኑ አካባቢዎችም ለሰዎች መኖሪያ መሆን ከማይችሉበት ደረጃ ላይ እንደደረሱ መመልከታቸውን የገለጹ ሲሆን በአንጻራዊነት ደግሞ በጥቂቶቹም ያልተነኩ የሚመስሉም ሌሎችም አካባቢዎች ቢኖሩም የኤሌክትሪክ ኃይልና ውስን የውሃ አቅርቦት ብቻም ስላላቸው ችግር ውስጥም መውደቃቸውንም ተናግረዋል። ይህ በዚህ እንዳለም የተኩስ አቁም እንዲጸናም ጥሪ ለማቅረብ የአሜሪካ የህዝብ እንደራሴዎችም የረሃብ አድማ እንደሚቀላቀሉም ተናገሩ። የሚሽጋን ግዛት የዲሞክራቲክ ፓርቲ ተወካይ የሆኑት አብርሃም አይሻ በዋሽንግተን ዲሲ በሳምንቱ ውስጥም በሚካሄደው የረሃብ አድማ ላይ የሚሳተፉ እና የህዝብ እንደራሴዎችን ጭምር ሰላም ወዳዶች በሚያደርጉትም የረሃብ አድማን ለመቀላቀል ዛሬ ወደ ዋሽንግተን ዲሲም እንደሚያቀኑም ተናግረዋል። ውሃናም ጌትሬድም መጠጥ ብቻ በመጠቀም የሚደረገው የረሃብ አድማ በጋዛ ሰርጥም የተኩስ አቁም ስምምነቱ እንዲካሄድ ሁሉም ታጋቾችና እስረኞችን በአስቸኳይ እንዲለ
እንዲለቀቁም የሰባይ እርዳታም እንዲላክ የሚጠይቁ መሆናቸውን የህዝብ እንደራሴው አብርሃም ለዜና ሰዎችም ተናግረዋል። ካለፈው ሰኞም እስከ መጪው አርብም የሚዘልቀው የረሃብ አድማን በርካታ የህዝብ እንደራሴዎችም ታዋቂ የሲኒማ ተዋናዮችን እንደሚሳተፉበትም ታውቋል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብ ሬዲዮ ቤተሰቦችና አድማጮች ምስጋናችን ድረሳችሁ። የህብ ሬዲዮ ኦፊሻል ዩቲዩብ ቻናላችንን ሰብስክራይብ ያደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብ ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። ዶክተር ሁሉ የህብ ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸርን ቆይ።